እንደምን ዋላችሁ ክብርት ሳለወርቅ ዘውዴ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት ክብር ዶክተር አብይ አህመድ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትር ክብርት ቀዳማዊት እመቤት ዝናሽ ታያቸው የተከበሩ አታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ አገኘው ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ክቡር አቶ ቴድሮስ ምህረት የጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ተመስገን ጥሩነ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝዳንት ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤት ኃላፊ ክቡራን የሁሉም ክልሎች ርዕሳነ መስተዳድሮች ክቡራን ሚኒስትሮች ክቡር ፊልድ ማርሻል ብርሃኑ ጁላ ክቡራን አምባሳደሮች ክቡራን የዲፕሎማቲክ ማህበረሰብ አባላት ክቡራን የተፎካካሪ ፓርቲ አመራሮች ክቡራን የሃይማኖት አባቶች አባገዳዎች ሀደ ስንቄዎች የሀገር ሽማግሌዎች ክቡራን ጥንታዊ የኢትዮጵያ ጀግኖች አርበኞች ውድ የአዲስ አበባ ከተማ ነዋሪዎች እና ጥሪ የተደረገላችሁ እንግዶች ሁሉ ከሁሉ በፊት የረዳን ፈጣሪ ክብር ምስጋና ይሁንለት። ጥሪያችንን አክብራችሁ ስለመጣችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ አመሰግናለሁ። ይህ ታላቅ የታሪክ አሻራ ድንቅ በሆነ ሁኔታ ተገንብቶ ለምርቃት በመብቃቱም እንኳን ደስ ያለን እንኳን ደስ ያላችሁ። ነጻነታችን ተጠብቆ እንድንኖር ታሪክ እንድንገነባ ታሪክ ለሰሩ ለአድዋ ጀግኖች ክብርና ምስጋና ዘላለማዊ ሞገስ ይሁንላቸው። ዛሬ ልዩ ቀን ነው። ከ128 አመታት በፊት የኢትዮጵያ ጀግኖች የሀገራቸውን ሉዓላዊነት ለማስጠበቅ ከተመሙበት ከኢትዮጵያ ከተሞች ልኬት መነሻ ከሆነው ከመሃል አራዳ ከ00 ኪሎ ሜትር ታሪካዊ ቦታ ላይ የጥቁር ህዝቦች አንገታቸውን ቀና ያደረጉበትን ታላቁን የአድዋ ድል የምንዘክርበትና የምንተርክበት መታሰቢያ ያጸናንበት አጽንተንም የመረቅንበት ልዩ ቀን። ያለምንም አገልግሎት ለዘመናት በኖረው በዚህ ታሪካዊ ስፍራ ላይ ዘመን የማይሽረው ታሪካችንን እንድንገነባበት የክብር ጠቅላይ ሚኒስትራችን የላቀ ሐሳብ አመንጭነት ዋናው መሰረት የጣለ በመሆኑ በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን ወዳለሁ። እኛም እንደ ከተማው አስተዳደር ይህንን ታላቅ የኢትዮጵያን ጀግኖች ታሪክና የጥቁር ህዝቦች ሁሉ ድል መታሰቢያ እንድንገነባ እምነት ስለተጣለብንና ድሉ ስለተሰጠን በጣም ደስ ብሎናል እና መሰግናለን። የአድዋ ድል መታሰቢያ ታሪኩን በሚመጥን በከፍተኛ የህንጻ ኪነ ጥበብ በጥንቃቄ በጀግኖች የድል ፍሬ ልክ እነሆ ዘመን ተሻጋሪ ዓለም አቀፍ ጥራትን በሚመጥን ዘመናዊ ቴክኖሎጂ ተገጥሞለት በ11 ብሎኮችና በ5 ወለሎች ላይ ግዙፍ የጀግንነትና የጽናት ታሪክ ጎልቶ እንዲነበብ ተደርጎ ተገንብቷል። ክብርት ፕሬዝዳንት፣ ክብርት ጠቅላይ ሚኒስትር፣ ኢትዮጵያውያን በአድዋ ጦርነት ወቅት የነበራቸውን ቅሬታ ሁሉ ልዩነታቸውንም በሙሉ እርግፍ አድርገው ተተው ቅድሚያ ለሀገር ብለው ባንድነት ቆመው አብረው ተሰውተው በጀግንነት የጻፉት የሀገር ሉዓላዊነትን ያስጠበቀ ታላቅ የድል ታሪክ መታሰቢያ ሳይቀመጥለት በልኩ ሳይዘከርና ማስረጃዎች በተሟላ ሁኔታ ሳይደራጁለት በመቆየቱ ከእውነታው ውጪ ታሪክ ሲዛነፍና ትርክት ሲዛባ
ስንመለከት ቆይተናል እንዲያውም አንዳንዴ ይትልቅ የጀግንነት ታሪክ የልዩነት ምክንያትም ሲሆን እንሰማለን በመሆኑም ባድዋ ድል መታሰቢያ ደምቀው ያልታዩ ያድዋ ገሎች የደመቁበት ተበታትነው የነበሩ የታሪክ ማስረጃዎች የተሰበሰቡበት የተረሱ የታወሱበት ገና ተጽፎ ያላበቃው ታሪካቸው የተጻፈበትና የሚጻፈበት ተጋድሏቸው ያልተነገረላቸው ጀግኖች ታሪካቸው ጎልቶ ይወጣበትና ሁሉም በትክክለኛው የከፈታ መጠን ቦታቸውን ያገኙበት የታሪክና የትርክት ክፍተትን የሚሞላ ስብራትን የሚጠግን እንደሚሆን እናምናለን ያድዋ ድል የእውነተኛ የጠንካራና የአንድነት ውጤት መሆኑን ትውልድ ይማርበታል ይህ ያድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን በመሆኑ ህፃናት ከድል ታሪካችን ከጠንካራ አንድነትና ጽናት አስፈላጊ መሆኑን ማሸነፍና የሀገር ፍቅርንም ይማሩበት ዘንድ የህፃናት ሙዚየምም ተካቶበታል። ያድዋ ድልም ሆነ ያድዋ ድል ግንባታ ያድዋ ድል መታሰቢያ ግንባታ በመሰጠትና በታማኝነት ከሰራን የዛሬን ፍላጎት ከማሟላት ባለፈ ከትውልድ ትውልድ የሚሸጋገር በርካታ ታሪክ ማስቀመጥ እንደምንችል ያሳየናል። ክብርት ፕሬዝዳንት፣ ክብርት ጠቅላይ ሚኒስትር፣ አሁን መዲናችን አዲስ አበባም የዓለም የዲፕሎማቲክ ማዕከልና የአፍሪካ ህብረት መቀመጫ ብቻ ሳትሆን የመላው ጥቁር ህዝቦች ሁሉ የድል ማስታወሻ ያረፈባት ትልቅ የቱሪስት መስህብ ተጨምሮላታል። ክብር ጠቅላይ ሚኒስትራችን ደጋግመው እንደሚሉት ከሰራን ብዙ መጓዝ የምንችል በሰራ ነው ሰራን ብለን የማንኩራራበት ረክተን የምንቀመጥበት አይደለም እንከን አልባም አይደለም ይህ ግን ታላቅ ጅማሮ ነው የትውልድ አእምሮ የምንገነባባቸውና የሚበለጽግባቸው በርካታ እሴቶች ስላሉን ስራችንን አጠናክረን እንደምንቀጥል እናምናለን ስለዚህ በጎደለው እንሙላ ባነሰውን ጨምር ያለንን እንደምር እኛም እንደምር በመጨረሻም ይህንን ያድዋ ድል መታሰቢያ ከሐሳብ ጀምሮ ሙያዊ አቅማችሁን ጉልበታችሁን ጊዜያችሁን ቀን ብቻ ሳይሆን ለሊትም ጭምር የሰጣችሁ የሰራችሁ ሁሉ በተለይም የታሪክ ምሁራን የአርት ባለሙያዎች የሥራ ተቋራጩ የቻይናው ጃንግዙ አማካሪው የኢትዮጵያ ኮንስትራክሽን ዲዛይን ስራዎች ኮርፖሬሽን የአዲስ አበባ ትልልቅ ፕሮጀክቶች ግንባታ ጽፈት ቤትና የከንቲባ ጽፈት ቤት አመራሮች ክብር ምስጋና ይገባቸዋል። ይህንን ታላቅ አሻራ ለማስቀመጥም እድለኞች ሆናችኋልና እንኳን ደስ ያላችሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ።